ሮናልድ ቮይት ለብዙዎች የተለመደ መካከለኛ እድሜ ያለው ሰው የሚመስል ሲሆን ነገር ግን ከባድ መጥፎ ሚስጥርን የሚደብቅ ሀብታም ነጋዴ ነው አንድ ቀን ለየም ረዳቱ ሴሬናን ወደ ገለልተኛ ቦታ ሄዳ የእንቆ ሳጥን እንድትቀበል ያደርጋል የውሃ ሴት ግን ነገሩ ምን ያህል አደገኛ እንደሆነ በፍጹም አታውቅም ነበር እናም ቀኑን ሙሉም ይዛው ትውላለች ምሽት ላይም የቮይት ቤት ድግስ ላይ ትገኛለች እናም ጆይ ከተባለ ዝሙ ታዳሪ ጋርም ትገናኛለች ሴሬና ድርብ በሮች ወዳለው የቤቱ ክፍል እንዲሄዱ ከመጠየቋ በፊትም ትንሽ ይነጋገራሉ ባለቋ ታዛለች ነገር ግን ለምን እንደሆነ እስካሁን አታውቅም። ጆይ በመጨረሻም ባለ ሁለት በሮችና ከፍተኛ ጣሪያ ያለው ክፍል እስኪደርስ ድረስ ወደ መኖሪያ ቤቱ ጥልቅ ማዕዘኖችም ይገባል በመሐልም ግን እንቁቅልሹን የያዘ መድረክ አለ ከዛም ቦት ከጨለማ ወጦ የታይና ጆይ እንቁቅልሹን እንዲፈታም ይጠይቀዋል ለዚህም ደግሞ ሽልማት እንደሚያገኝም ያክልለታል ልጁ ሁኔታው በጣም እንግዳ እንደሆነ በማሰብ ከቦታው መልቀቅ ይፈልጋል ነገር ግን ደግሞ ለመቆየትም ፈልጎ ነበር ከዛም የመጨረሻውን ቁራጭ ሲገጥመውም ግን ምላጭ ብቅልና መዳፉን ይቆርጠዋል የፈረው ጆይም ቀጥሎ የሚመጣውን ነገር ሳያቅም በህመም ይጮሃል። ከሰከንዶች በኋላ ሰንሰለቶች የሚወጡበት ከዛም ከጆይ ቆዳ ጋር የሚገናኙበት ፖርታልም ይከፈታል ከመገነጣጠሉ በፊትም ለመጨረሻ ጊዜ ይጮኋል ቮይት ተንቁቅልሹ ምን ማድረግ እንደሚችል በመወቁም ግን ክስተቱን በቀላሉ ይመለከታል የአስፈሪውን ዓለም ገዢ የሆነውን ሌቫታያንን እያነጋገረም ወደ ፖርታሉ ይመለከታል ትዕይንቱም በድንገት ከስድስት ዓመት በኋላ ይቀየራል በቦታውም ራይሊ ከወንድ ከወንድ ጓደኛቸው ኮሊን እናም አብራቸው ከምትኖሯ ኖራ ጋር የምትኖር በማገገም ላይ የምትገኝ ሱሰኛ ናት አንድ ቀን ከሰዓት በኋላ ራይሊ ከወንድ ጓደኛ ትሬቨር ጋር እየተዝናናች በክፍሎ ውስጥ ነበረች እናም ኩሽና ሆኖ የሚሰሙት ነገርም ግን እንግዳ ስሜት ፈጥሮባቸዋል ከዛም ትሬቨር ወዲያውን ይወጣል ማተም ለራይሊ ጥሩ እንዳልሆነ እንደሚያምንም ይነግራታል ከጦርነቱ በኋላም ራይሊ ወደ ትሬቨር ቦታ ሄዳ ማጨስ ትጀምራለች እናም ከሱስ የጸዳች እንደሆነች ወንድሟን እየዋሸች እንደሆነም ደርሰንበታል ትሬቨርም ራይሊን ከሱ ጋር ወደ ተቶዎ ቤት እንድትመጣም ይጠይቃታል ከጥቂት ቀናት በፊት አንድ ሳጥን እንዳመጣና በውስጡ ጠቃሚ ነገር እንዳለ እንደሚያቅም ይነግራታል ራይሊም ትስማማና ሁለቱ በሚቀጥለው ሰዓትም ወደ ቤቱ ይገባሉ በመጨረሻ እጃቸውን በሳጡኑ ላይ አውጥተው ሲከፍቱትም በውስጡ አንድ ኪዩብ እንቆቅልሽ ያገኛሉ ራይሊ ሊያመጣ የሚችለውን አደጋ ሳታቀም ግን እንቆቅልሹን ወደ ቤቱ ወሰደችው በኋላም ወንድሞ አስከዛሪ ከሱስ ነፃ መሆኗን እየዋሸችው መሆኑ ሲያቅ ከሱ ጋርም ትጣላለች በግዴለሽነቱ የተናደደው ማተም ከቤቱ እንድትወጣ ይጠይቃታል ራይሊም ታዲያ በነዴት ወሰደች ወሰደችና ቦርሷን ጠቅለለም ትወጣለች ከእውነታው ለማምለጥም ወደ መጮቻ ሜዳ ትሄዳለች እናም የሚወሰዱ ማደንዘዦችንም ትጠቀማለች በመቀጠልም ከመጫወቻው ጋር ጊዜ ማሳለፍ ትጀምርና በድንገት ስለቱን ሲያወጣውም ግን እንቆቅልሹ እጇን ይስተዋል ራይሊ ብዙም ሳይቆይም ግን በአስከፊ ስሜት መጨነቅ ትጀምራለች የሆነ ሰው ሲመለከታት ይሰማትና በእይታ ላይ ያለችም አንድ ጠላ መሰል ነገር በጨለማ ውስጥ ብቅ ብሎም ይታያል የዛች አካል ስም ፒንሄድ ነው እናም ስራዋ ደግሞ እንቁቅልሹ የሚፈቱ ሰዎችን ነፍስ መውሰድ የሆነው የአስፈሪው ዓለም ሰራተኛም ናት ሆኖም የእንቁቅልሹ ምላጭ የራይሌን እጅ ስላልወጋት ግን ልትወስዳት በፍጹም አትችልም በምትኩም ሁለት ተጨማሪ ነፍሳትን በእሷ ቦታ ተጠይቃለች እናም ደረቷ እንዲደማም አደረገችው በሌላ ቦታ ላይ ደግሞ ማት ከቅዠት ይነቃና በራይሌ ላይ በመጮሁ መጥፎ ስሜት ይሰማዋል በፍጥነት ወደ መጫወቻ ሜዳው ሲሄድም መሬት ላይ ተዘርራ ያገኛታል እሷን ለማገዝ እየሞከረ ሳጥኑን ሲይዝም ግን በስህተት ራሱን ያውገዋል እናም አሁን ላይ በፒንሄድ ይላማዎች ውስጥ እንዳለ ስላላወቀ ራይሊን በአቅራቢያ ወደሚገኝ መታጠቢያ ቤትም ይወስዳታል በድንገትም ግን ደም ከመታጠቢያ ገንዳው መፍሰስ ይጀምራል ይህም ደግሞ የፒንሄድን መምጣት ፍንጭ ይሰጠናል በታላቅ ጨዋት ምክንያትም ራይሊ ከእንቅልፏ ትነሳለች ነገር ግን ሽንት ቤት ስትገባ ወንድሟ ቀድሞውንም ሄዷል እሷም ትደነግጥና ወዲያው ፖሊስ ጋርም ትደውላለች። ነገር ግን ማት ሙሉ በሙሉ ስለጠፋ ብዙ የሚሰሩበት ነገር የላቸውም። በቀላሉ የምትጨነቀው ራይሊን ወደ ቤት አምጥተውም ነገ እንደጠፋ ሪፖርት እንድታደርግም ይጠይቋታል። በማግስቱ ጠዋት ኮሊን የት እንዳለ ራይሊን ይጠይቃታል ነገር ግን የማይሆን እንዳይመስልባት በመፍራት ምንም አይነት መልስ ልትሰጠው አልቻለችም እነሱም ታዲያ ጠብ ውስጥ ይገባሉ ምክንያቱም ደግሞ ኮሊን ራይሊ ከማት ጋር ባደረገችው ጠብ ምክንያት ፖሊስን ለመርዳት እየሞከረች እንዳልሆነ ስላሰበ ነበር ውይይቱ በጣም አዳጋሽ መሆን ሲጀምር ትወጣና ምቾት ለማግኘት ወደ ትሬቨር ትሄዳለች እናም አብረው ጥቂት ጊዜ ያሳልፋሉ ይህም ራይሊን ችግሮቿን ለጊዜው እንድትረሳም ያደርጋታል ሆኖም የፒኔድ ባሮች የሆኑት የአስፈሪ ዓለም ፍጥረታት ሴኖባይሶችም ግን ይወሯታል በማግስቱ ጠዋት የእንቆቅልሹን ሚስጥር ለማወቅ ትሬቨርን ጠየቀችው የወንድሟ መጥፋት ከእሱ ጋር የተያያዘ ነገር እንዳለው በጣም እርግጠኛ ናት ምክንያቱም ፒኔድ ባለፈው ምሽት ስታሰቃያት እንቁቅልሹን ይዘው ስለነበር ነው ትሬቨርም የተተወውን ቤት ባለቤት እንድታገኝ ይረዳታል እናም በፊልሙ መጀመሪያ ላይ እንቁቅልሹን ከተቀበለችው ረዳት ሴኔራ በስተቀር ግን ማንም የቤቱ ባለቤት አልነበረም እሷንም በጤና ጣቢያ ውስጥ በሳምባ በሽታ እየተሰቃየች ያገኟታል ሴሪና ጥንዶቹ ማተን እንዲረሱትና እንቆቅልሹን ከእሷ ጋር እንዲተዉትም ትነግራችኋለች እንዲሁም በእንቆቅልሹ ላይ ባለው አባዜ ስለተገደለው ቢሊየነር አለቋ ቮይትም ትነግራችኋለች ራይሊ ሴሬና ስለ እንቁቅልሹ የበለጠ እንድትነግራት ትጠይቃለች ነገር ግን እሷ ምንም ፈቃደኛ አልሆነችም በምትኩም እንቁቅልሹን ከእጇ ለመንጠቅ ትሞክራለች እናም በሂደቱም ተቆርጣ ነበር ሴሬና መጣፈንቷን ተቀብላ ይህንን በራሷ እንዳደረገችውም ትናገራለች በኋላም በክፍሎ ውስጥ በጤና ማዕከሉ ዙሪያ የሚከታተሏትን ሴኖባይቶችንም ታያቸዋለች በመጨረሻም ታዲያ ወደ መጥፋቷ ይመራታል ራይሊ ቤት እንደደረሰች የቮይትን ስም በኢንተርኔት ላይ ፈልጋ ስለ እሱ ምታታዊ ቅርስ ሰብሳቢ ስለመሆኑ ዘገቦችን ታገኛለች ከመጥፋቱ ከስድስት ዓመት በፊት ከበርካታ ሚስጥራዊ መጥፋት ጋር እንደተገናኘም ትመለከታለች ራይሊም ሁሉም ነገር ከእንቁቁልሹ ጋር እንደሚዛመድ አውቃለች ለመመርመርም ወደ ቮይት የመጨረሻ መኖሪያ ሜድም ትፈልጋለች ትሬቨር እንደ ማትና ሴሬና እንዳይወሰድ በመፍራት እሷን መደገፍ በፍጹም አይፈልግም ስለዚህም ራይሊ ብቻዋን ወደ መኖሪያ ቤቱ ትሄዳለች ሰብራ እንደገባችም ግን ወዲያውኑ ቦታው አስፈሪ ሆኖ አገኘችው። ከአደገኛ ነገር ለመጠበቅ የተሰሩ የሚመስሉ ግዙፍ የብረት በሮችም አሉ ነገር ግን የራይሊ ጥያቄዎች መልሶቻቸውን የሚያገኙት የቮይት ጥናት ክፍል ውስጥ ስትደርስ ነው እሱ በርካታ የፒኔድና እና ምስሎችን ክፍል ውስጥ ትቷል በተጨማሪም ራይሊ በማስተዋሻ ደብተር ላይ ተክሮታን ታደርግና በሴኖ የሚወሰደው እያንዳንዱ ሰው የተቆረጠ እናም የተለያየ ቆዳ ያለው መሆኑን የሚያብራራውን ጽሑፍም ታገኛለች እሷ ቆቀልሹ ስድስት የተለያዩ ቅርጾች እንዳሉ ተመራለች እና በየተኛው መልኩ ምትፈታበት መንገድም በድሬይወት ባሉ አካላት በተለየ መንገድ እንደምትሰቃይም ይጠቁማታል። ቮይት በንቆቅልሽ ውስጥ ለመድረስ የሞከረውም ከከባድ ያለመሞት ሁኔታ በኋላ የነበረም ይመስላል ከብዙ ሰዓታት ንባብ በኋላ መራይሊ በድንገት የሆነ ሰው ስሟን ሲያንሾካሹክም ትሰማለች ዙሪዋን ስትመለከትም ግን ማተን በኮሊደር ውስጥ አገኘችው ልታቅፈው ወዲያውኑ ትሮጣለች ነገር ግን የጀርባ ቆዳው የተላጠ መሆኑ ስታቀ እጅግ ደነገጠች በድንጋጤ ማፈክፍጋ እሷን ለመርዳት በመጡት በኮሊን በትሬቨርና በኖራም ትያዛለች። እናም ኖራና ትሬቨር ውጪ ሲጠብቁ ራይሊ ባለፉት ሰዓታት የተማሮቹ ለኮሊን ገለጸች የእንቁቅልሹን ስድስተኛውንና የመጨረሻውን ደረጃ ካገኘች የአስፈሪው ዓለም ንጉሥም ምኞት እንደሚሰጣት ትናገራለች። ፍቅርን፣ ህይወትን ዕውቀትን ኃይልን እንዲሁም ደግሞ ትንሣኤንም መጠየቅ ትችላለች እናም የመጨረሻው መንገድም ማተን ለመመለስ የምትጠቀምበት መንገድ ነው ኮሊን አይምሮዋን እንዳጣች ነው የሚያስበው ይህም ደግሞ ራይሊን በጣም ያበሳጫታል እናም እንቆቅልሹን ልታሳየውም ትሄዳለች ነገር ግን ትልቁ ቤት ውስጥ የሆነ ቦታ ላይ እንደጣለችው ለማወቅ ችላለች ከቤት ውጭ ደግሞ በቤቱ አሮጌ ሜካኒካል ብልሽት የተነሳ ኖራ በክፍል ውስጥ ተቆልፎባታል ትሬቨር እሷን ለማውጣት ሲሞክርም ከእሷ ጋር በተመሳሳይ ክፍል ውስጥ ያለ ሌላ ሰው እንቆቅልሹን እየፈታ ነበር ሰውየውም ታዲያ ኖራን ለመውጋት ይጠቀምበታል እናም እሷን ከክፍሉም ያስወጣታል የፈራችው ኖራ መሬት ላይ ቀርታለች እንቆቅልሹ እንደጎዳትም ሆነ ጣፈንቷ እንደቀረበም ያወቀችው ነገር አልነበረም እናም ኮሊንና ትሬቨር ያነሷትና ወደ ውጭም ይሮጣሉ ራይሊ ደግሞ እንቆቅልሹን አንስታ ከኋላ ትከተላቸዋለች። ከሄዱ በኋላ በግርግዳው ውስጥ ያለው ሰው ቮይት ራሱ መሆኑን ለማወቅ ችለናል ሶስቱ ሰዎች ኖራን ከመኖሪያ ቤቱ ውጪ ወደ መኪናቸው ወስዷታል እናም ከመኖሪያ ቤቱ ለማምለጥ በሚሞክሩበት ጊዜም ድንገተኛ ኃይል መንገዳቸውን እንዲያጡ ያደርጋቸዋል በድንጋጤ እየነዱ እያለም እንቆቅልሹ መንቀሳቀስ ይጀምራል ይህም ደግሞ ሽብር ውስጥ ይከታቸዋል ከዛም ሴኖባይቶች ግድያ መጀመራቸውን ሳያውቁ ሶስቱም ትክክለኛው መንገድ ምን እንደሆነ ሳይረዱም በፍጥነት ይነዳሉ በሌላ በኩል ኖራ በሴኖባይቶቹ እየተወሰደች ነው በፒኔድ በኩልም ሞቷን ልታገኝ ተቃርባለች ራይልም የፒኔድን ነጸብራቅ በመስተውት ውስጥ ተመልክታ ሁኔታውን ወዲያውኑ ትረደዋለች ከዚያም ግን በሂደት ውስጥ መኪናቸው የበላሽና ኖራን ሲፈልጓት የትም ሊያገኟት አልቻሉም በመመለስ ላይ እያሉም ራይሊ ከፒኔድ ጋር ትገናኛለች እናም እሷም የማተን ትንሣኤ ከፈለገች ተጨማሪ ሁለት መስዋዕቶችን እንድትሰጥም ትጠይቃታለች። ሆኖም እሷ ግን ሳትስማማ ትቀራለች። በውይይት ውስጥም ለጊዜው የተጠመደችው ራይሊን በስለት እናም እናም አሁን ላይም ምልክት ተደርጎባታል ፒኒድም የራሷን ሕይወት ወይንም ደግሞ ሌሎች ሁለት መስዋዕቶችን እንድትመርጥም ትነግራታለች። በሆነ መንገድ ሴኖባይቱ ሲከተላቸውን ቡድኑ ወደ መኖሪያ ቤቱ የሚመለሱበትን መንገድ ያገኛሉ የቀሩትን ሁለቱን ማግኘት ስላልተሳካለት ኮሊን ከሱ በፊት ያለውን ነገር በመፍራት ወድቋል ሆኖም ሴኖባይት አሁን ምልክት ያለባት ራይሌ ስለሆነች ግን እሱን ይተወዋል በዚህ ሂደትም ግን ሴኖባይቱ ትሬቨርን ጎድቶታል ራይሊም ከሁለቱ አንዱን ለመስዋዕትነት ለመስጠት ፈቃደኛ ባለመሆኑ እንቁቁልሹን ትፈተውና ሴኖባይቱ እንዲወጋ ከዛም ሞቱን እንዲያገኝም ታደርገዋለች በመጨረሻም ታዲያ ሶስቱ ወደ መኖሪያ ቤቱ ይመለሳሉ ሆኖም በርካታ ሴኖባይቶች ወደ እነሱ እየመጡ ስለሆነ ደህንነታቸው አልተረጋገጠም ከዛም ራይሊ በጠቅላላው መኖሪያ ቤት ዙሪያ ያለው የፍሬም ዲዛይን ሴኖባይቶቹ እንዳይገቡ የሚያደርግ እንደሆነ ስለተረዳችም የብረት በሮቹን ወዲያውኑ ትዘጋቸዋለች የተጎዳው ትሬቨርን ለእረፍት ትተውተም ኮሊንና ራይሊ የተወሰነ መፍትሄ ለማግኘትም ብቻቸውን ይሄዳሉ ቮይትም ግን አሁን ብቻውን የሚገኘው ትሬቨርን በድንገት ይመጣና ይጎበኘዋል ከዛም ትሬቨር የቮይት ሰራተኛ እንደነበር እናም ራይሊን ጨምሮ ለሳጥኑ የሚሰውን ሰዎቹን ለማግኘት ሲሰራ መቆየቱም ይገለጻል ከቮይት ደረት ጋር የተያያዘው ብረት መሰል ነገርም ህመም ውስጥ እየከተተው እንደሆነ ለማወቅ ችለናል። በመቀጠልም ትሬቨርን ቁስሎቹ ላይ ተጭኖ ሂደቱን እንዲያፋጥን እናም ተጨማሪ ትዕግሥት ስለሌለው ሽልማቱን እንዲያገኝ መስዋዕቶቹን እንዲያቀርብም ይነግረዋል ሴኖባይቶቹን ለማጥመድም ራይሊና ኮሊን ማብራማ ለመቆጣጠር ትሬቨርን ያዙታል ከዛም ራይሊም ራሷ ለፒኔር ታቀርባለች ነገር ግን እሷ ራሷ ሴኖባይቶችን ለማጥመድ እየተጠቀመችበት ያለው ዘዴ ነበር እናም አንዱን በማጥመድ ረገድ ስኬታማ ይሆናሉ ነገር ግን በሚያሳዝን ሁኔታ ራይሊ በሂደት ውስጥ ቁሱን ትጠለዋለች ሁሉም ሰው በብረት ጓዳው ላይ በተለያዩ ጎኖች ላይ እያየ ኮሊል ሊያገኘው ሜዳል ነገር ግን ቮይት ይህንን ለማድረግ ፈጣን ስለሆነ ኮሊልን ወዲያውኑ ስለወጋው ሳይሳካለት ቀርቷል በቮይት መኖር የተደናገጠችው ራይሊም ግን ትሬቨርን ነገረችው ነገር ግን እሱ በጣም ተበሳጨ ራይሊ በመቀጠለም ትሬቨር ለቮይት ስላደረገው ነገር እናም እሷን ለመሰዋት ተስፋ በማድረግ እንዴት ከእሷ ጋር እንደነበርም ለማወቅ ችላለች። እንዲሁም ደግሞ ቮይት ከስድስት ዓመት በፊት ስድስተኛውን የተፈታ እንቁቅልሽ ማግኘት እንደቻለ እናም በአስፈሪው ዓለም ምኞት እንደተሰጠውም ተረዳችሁ እሱም አሁን ከሰውነቱ ጋር የተጣበቀውን ተቃራኒ የሆነ አዲስ የደስታ ስሜት ፈለገ ይህም በሴኖባይቶች የሚሰጠው ማንኛውም ሽልማት ህመም መሆኑን እንድታቅ እናም ደግሞ ሁሉም ሽልማት የውሸት መሆኑን እንድታቅም ያደርጋታል እናም እንቆቅልሹ ራሱን እንደ ሌላው ጊዜ ሲያዋቅር ፖርታሉ ለሌላ መሥዋዕትነት ይከፈታል እናም በቮይት ትእዛዝ ትሬቨር ሴኖ እንዲገቡ የሚያስችላቸውን በሮችንም ይከፍታል ራይሊ ኮሊን ወዲያውኑ እንዲሮጥ ለመነችው እሱም ያደርገዋል ነገር ግን ሴኖባይቶቹ የሚከተሉት ጀመር አጋጣሚውን በመጠቀምም ቮየት ሴኖባይቶችን የሚያጠምዱበትን በሮች ሁሉንም ይቆልፋል ሌቫያታንንም ከስጦታው ነጻ እንዲያወጡ ይጠይቀዋል ልክ ሌቫያታን በሰማይ ላይ ሲታይም ቮየት ራይሊን ማየቱን ይዘነገውና እሷም ሳጥኑን ተወስደዋለች በመቀጠልም በሩን ከፍታ ኮሊንን ለማግኘትም ትሄዳለች ነገሮቹ ሲዞሩም ቮየት አሁን ላይ ተንበርክኮ ፒኔድን ከሁን እንዳይሰቃይ ብቻ እናም ደግሞ መሞቱን ብቻም ይጠይቃታል በመቀጠልም ኮሊን ተይዞ ለመቆረጥ ተቃርቧል በህመምም ይጮሃል ከዛም ራይሊ በቦታው ደረሰችና በኮሊን ምትክ ለሲኖው ሌላ መስዋዕትነት ለማቅረብም ጠየቀች እናም ራይሊ ኮሊን እንዳያመልጥና እንዲወገው በመጀመሪያ በቮይት የተላከው ትሬቨር ጋር ትሄዳለች። ሲኖ ወዲያውኑ ኮሊንን ይለቅና የተቆረጠው ትሬቨርን ይይዛል ራይሊ ኮሊንን ከስቃይ በማዳን ረገድ ስኬታማ ናት። ይህ በእንዲህ እንዳለ ቮየት ከስጦታው በስተቀር ማንኛውንም ነገር ፒኔድን እየጠየቃት ነው ለምክንያቷ ታማይ በመሆንም ምንም አይነት ስጦታ ሊመለስ እንደማይችል አሳወቀችው ሆኖም መለወጥ እንደሚችል ግን ነገረችው እናም በተጨማሪም በእሱ ላይ የተሳሳቱ መሆናቸውን እሱ በጭራር ስሜት እንደማይፈልግ እናም ለደስታ ሲል ያደረገው ነገር ሁሉ ለስልጣን እንደሆነ ማምናለች ቮይትም ታዲያ ስጦታውን ባይል ለመለወጥም ወዲያውኑ መረጠ ፒኔድም ወደ ኋላ ተመለሰና ሌቪያታን የመጨረሻውን ነጻነት እንዲሰጠውን ፈቀደችለት ያለምንም ጥርጥርም የብረቱ ዕቃ ከሰውነቱ ላይ ወጣና ቁስሎችም ይድናሉ ብዙም ሳይቆይም ረዥም ሰንሰለት በጣሪው በኩል ቀዶ ይገባና እሱንም የወገውን ያነሰዋል በመጨረሻም ታዲያ ሁሉም ነገር ይረጋጋል እና ራይሊ ሁሉንም መሥዋዕትነቶችን ስላጠናቀቀችም ሽልማት ወደሚሰጧት ሴኖዋይቶችም ትሄዳለች ወንድሟ ማት እሱን እንድትመልሰውም ጥያቄ አቀርብላታል። ነገር ግን ሁሉም ነገር እንዴት እንደሚጣጣም ከቮየት ስለተረዳች እንደዛ ላለማድረግ ትመርጣለች ከዛም ሞቱን እንደምትቀበልም ነገረቻቸው ሴኖባይቶቹም ለከፈለቹ መስዋዕትነት ሁሉ ከጥፋተኝነት ስሜት ጋር ለመኖር በመምረጥ ለቅሶን እንደ ሰጦታ እንደመረጠችም ያሳውቋታል በሴኖባይቶቹ መጥፋት ራሱን የሚያስተካክለውን ቅርስንም መሬት ላይ ተጥለዋለች እናም መሬሊና ኮሊን ወደ መኪናው ሲመለሱ እሱም ትክክለኛውን ውሳኔ እንዳደረገች ይጠይቃታል። ሬሊም ግን በዝምታ መለሰችለት በመጨረሻው ትዕይንት ላይም ቮዬ ተራቁቱን ፀጉር አልባ ሆኖ ወጥመድ ውስጥ ይነቃል። ከዛም በጭካኔም ወደ ሴኖባይትነት ይቀየራል። ከልቡ የሚፈልገውን የኃይል ስጦታም ይቀበላል። ያያችሁት ፊልም እንዳስገረማችሁ ምንም አልጠራጠርም እንደዚህ አይነት አሪፍ አሪፍ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ መልካም ቆይታ